مرجع يا ماغنيت مبت زيغوش مرجان كمان نيوم منغستو اكل لمتايق لماغنيتنا لماستلالف يالاچون مبت يميارغاغتنا بتليم يمنغست تقوامات سلمياكناونو سرا تغبيون مرجا لمغنانيا بزوان بكل يمستت حلافينت بينورباچوم سيكلكل تايال ادسوالتا تيليفزيون تشغرو كمني منچناو سيل يهزب انبا طباقي تقوامنا انغاغروال يهزب انبا طباقي تقوام يمرجا نصانت حق ماستكبر وانا سراس فزامي مانا يالمو بمرجا نصانت اواج يسفرو يتقوامات مرجا ستات دنغاغي وسبسبنا بركاتا تشغروچ ياللوبت نو سيلو يگلصالو بهج منغستو لاي للميديا يتسطو نياكل تكرات ويم دمو بهج منغستو لاي ليو تقم دتطبقلت تقمتو نياكل بمرجا نصانت اواج لاي تقمتلت اندمانيوم زيغا نو ميديا مرجا مياگنيو اندمانيوم سو نو በተለየ ሁኔታ ትሪት የሚደረግበት የህግ ማቀፍ አልተቀመጠለት አለ እንኳን ቢባል የህግ ማቀፉ ምንድነው የሚኖረው አጣዳፊና አስቸኳይ መረጃን በተመለከተ ለህዝብት አንገብጋቢ መረጃዎች ለማዝበብ ተፈልገበት ሰዓት የተቀመጠው የጊዜ ገደብ ነው እሱም በ10 ቀን ውስጥ ይባል ነው በሚል የሚቀመጠው ይሄ 10 ቀን ራሱ ለሚዲያ በቂ ነው የሚል እምነት የለንም ምክንያቱም ለህዝብ መረጃን የሚያደርስ አካል በራሱ ዲፋይን አልተደረገም አዋጁ አንቀጽ 14 ዝባር 9 ላይ በ10 ቀን ውስጥ ሊሰጠው እንደሚገባን የሚያስቀምጠው የመረጃ ነጻነት አዋጅ መረጃን በተገቢው መልኩ በማይሰጡ ተቋማት ላይ የተቀመጠው አሰራር ተጠያቂነትና አስገዳጅነት ይጎድላል ሲሉ የተቋሙ የመረጃ ነጻነት ህግ ማስተግበር ዋና ስራ አስፈጻሚ ተናግሯል። አንዱ ይሄ መረጃ ነጻነት አዋጅ የሚተችበት አንዱ ምክንያት ምንድነው አስገዳጅ የግድንጋጊዎች አለማስቀመጡ ነው። በመንግስት ተቋማቶች ላይ መረጃ በሚከለከሉበት ሰዓት ምንድነው የሚቀመጠው ተቀመጠው ተጠያቂነት ያቂን የሚያስቀምጠው ድንጋጌ ምንድነው አንድ ሰው ሆን ብሎ መረጃው ላለመስጠት አስቦ ያበላሸ እንደሆነ የደበቀ ከሆነ የከለከለ ከሆነ ይቀጣል ይላል በስራት ወይም ደግሞ በገንዘብ መቀጮ ወይም በሁለት አመት ስራት ይላል ሆን ብሎ መደበቁንና መከልከሉን ለመከልከል አስቦ ላለመስጠት አስቦ ሆን ብሎ የሰራውን ነገር ለማስረዳት ደግሞ ሸክሙ ማጋነን ያለው ሚዲያው ላይ ነው ያለው ሚዲያ ያንን በዛ ደረጃ ላይ በርግጥም ያሰውየ ወይም ደግሞ የመንግስት አካል መረጃውን ሆን ብሎ ላለመስጠት ለመደበቁ ማስረጃ ማግኘት ይችላል ወይ ትልቁ ነገር ማስረዳት ይችላል ወይ ተቋማት መረጃው ባለመስጠታቸው የመገናኛ ብዙሃን በህግ ለመጠየቅ ቢፈልጉ አዋጁ እንዴት መጠየቅ ይችላል የሚለው ክፍተቶች ያሉበትና መስተካከል ያለበት ነውም ተብሏል የመንግስት አካላቶች ወይም ደግሞ ተቋማቶች ኃላፊነታቸውን ግዴታቸውን ባልተወጡ ሰዓት ምንድነው ሊሆን የሚገባው የምንሆን የሚገባው ብቻ ሳይሆን በምን አይነት ያስራ ስርዓት ነው ተጠያቂነት መረጋገጥ ያለበት የሚለው ነገር መቀመጥ መቻል አለበት አሁን ይግባኝ ይደቱ በተለይ ከሚዲያ ጋር ይግባኝ ይደቱ ተንዛዛን 10 ቀን ያቆያል በይግባኝ የሚጠብ የሚቀርብለት የተቋም የበላይ ኃላፊ 30 ቀን አለ ኢትዮጵያ ዝም ባጥባቂ ተቋም ጋር 30 ቀን አለ ፍርድ ቤት 100 ቀን ይሆናል በ100 ቀን ውስጥ ይሄን ሁሉ ፕሮሰስ ሄዶ ለማግኘት ምን አይነት አፒታይት ይኖራል አንድ የሚዲያ ባለሙያ መቶ ቀን ሙሉ ተጠብቆ እንግዲህ መረጃው እንኳን በፍርድ ቤት መመጨረሻው ፍርድ ቤት ላይ ይሰጥ እንኳን የሚባል 100 ቀን የሚፈጀው የመንግስት አሰራርና መልካም አስተዳደር የማጠናከርን አላማን ከግብ ለማድረስ የዋጅ ማሻሻያ ማድረግ እንደሚገባ የህዝብ እንባ ጠባቂ ተቋም ገልጿል። ተመልሰናል እየተከታተላችሁ ያላችሁት ሐሳብ ላይን በአዲስ አልታ ነው በሁለተኛው ጉዳያችን መተናል ሁለተኛው ጉዳያችን ደግሞ ቀደም ብለን በተመለከትነው ዘገባ ላይ ትኩረት ያደርጋል ዘገባው እንደተመለከትነው እንግዲህ የተለያዩ የመገናኛ ብዙሃን ላይ የሚሰሩ ጋዜጠኞች የሚያነሷቸው ጥያቄዎች አሉ እነዚህም ከመንግስት ተቋማት በተለይ መረጃ ለማግኘት በጣም ፈተና ይሆነብን ነው ይህም ስራችንን ፈተና ውስጥ እየከተተው ነው የሚል ቅሬታ ያነሳሉ ይሄን መነሻ አድርጎ አዲስ አልታ አንደኛውና በዋናነትም ደግሞ የመረጃ ነጻነት አዋጅ 590/2000 በትልቁ ይቆጣጠራል ሊከታተሏም ደግሞ ተግባራዊነቱን ለማስፈጸም ድጋፍ ያደርጋል የሚባለውን የህዝብ ባጠባቂ ተቋም ለማነጋገር ሞክሯል እዛም ላይ እንግዲህ ተነሱ ሐሳቦች አሉ እነሱን ያፍታታን ለመሄድ እንሞክራለን አንዋር ወደ አንተ ልምጣና በዋናነት በኢትዮጵያ የመገናኛ ብዙሃንም ደግሞ የሚዲያ አውድ ውስጥ ብዙ ጊዜ በቅሬታ ከሚነሱት አንዱ መረጃ ለማግኘት ተቸገርንሚል ይሆናል በመገናኛ ብዙሃን በኩል የሚነሳ ነው የመገናኛ ብዙሃን ሚና ምንድነው ደግሞ በተቃራኒ ነው የሚለውን ለመመልከት እንሞክራለን ግን ከመረጃ ጋር አያይዘን እንዴት ነው የምንመለከተው የመንግስት ባለስልጣናት ወይም ደግሞ ተቋማት መረጃ ይሰጡም ስንል ያጠቃለልን አይደለም በጣም ትጉ ይሆኑ ምስጉን ይሆኑ መረጃ በቀላሉ በስልክ ደውለ ቀጠሮ ሰጥተው ሲያጉላሉ መረጃ የሚሰጡሃሉ በዛው ልክ ደግሞ በደንብም የሚያሹ የበተደጋጋሚ መገናኛ ብዙሃን እንደፈረብለው ደግሞ ከ
كندي كندي هي مسرابيت هي النمر رجال معي تعدد رجال وترات على تسعة كم ميلو زجبوش من الملكة تعلن ديت معي عزين ديت الناس الميزان ما تبقى كتشال على الميلون ما نشانات يا هول جزء مراس بتاعت شنو مرجعنا مرجع قدي بتلاقي ده مسبيسيفيكالي مجانا يعني بزوجها نجاز أي الناس لا يمسوا سوتش بزو سنفتن ناس سنت سنت أي كأنه برا وتوت على سيد درج بتهنا برا قدي إنه هول جزء مننا نسؤال إيه قدي مكانه مرجع ميبالو قدي يان نوراتشين يان روحاتشين ييوتاتشين هولو استنفاس عندن يوسوتش مرس دستينيون ميوسنو سوتش مرس لونا كيبو تهم ميوت مرجعات سرعة كليل لاتو سرعة جاموسي بجيل لاتو هولتهم لما بلاشتهم لما علماتهم بتأم وصينا قرسوهم بتشعل متأن السولاي بمن ملكنو مرجع ميمت أو بمن ملكنو السن منك أنا برو بمن ملكنو منك أربو هول جزء منك يا كاركتر بولتهم فرج ريسبونسبل يعنونا ميديا لا جازيت أني لا ويدمو على الجد جد ساتوت قديو بمن متأن عجرونا عجروني رب شو البلو ما سب ما يشيل جازيت أني عندالي تشعل بلي لا ملك دجمو الله ده بيروقراسيونا بيروقراسيون بتشان كويزاو مرجعون ده مسايسات أمي كويو بتأم بزو بيروتشانو ينزيم هلا تو عم ما كاي منجد إكويليبر مفلج على بني مسلمين كلال نجار سلعونا إيه نجار هول جيزين بتأم بتمول ملك ببكات بوقتو نك ميجا بوسو مرجع ماجيت يتستكع كل لايف يتستكع كل عجر لمسرات بتأم يمتشال بيامنا له لكن ده سبال هون كوت أرجن بفتنة مهدو وده على أسفل لاجي يسيراتن التاني وصلوا من جابو يسيراتن التاني I think رابع اللو يا مسلم بزونا جراتشن يا بلاشوا سو وده زان ده يقفى بتأم بميجا بوكال بوقتو نا بتأم ببكات بملو ملك سون هول جزء من اللي لان زي كده له أهون مبيت راتشن له أهون ميجان كون كون اللي نو سو كده له إيه يقولون سو specifically تللك مرجع يسات على مي باري من قصة قامات عندن دجمو يقلو هنا وكن دجمو بتأم مرجع مس مسألة على باتشو بلن منا مناشو corporation وش أهون براتشو لين كوا كويش لا بس زي ما كاكلا يالون من قد كن ما بجت على بتلا لما إنه متسات أو trust هرجو هالوي protect هرجو هالوي عن هلا تدمو زاس توس جو بمن مت أنه متعذبوا هي يا جازيت أنو نيميديو خلا في الناس لو بليلا وكن دجمو ما نكوا كاتون ده تبقونه I think لذي مدهانيتو public يونو مرجوج فلون بتأم سرعة بالوي ديت ميرن ده لبن أهون بتأم بزو discussion مسفل جاني مسلينا هول جيزين بزي قد دايلة كده من داركم مي ودسو مي ديو تشالو سكماك او درس هولوم سو سي او درسو سي ودس كان برا تاقوام يا مرچ ابورد هولوم سو يعني سوال لا يالفو تاكاتا تايمتات بتالي يهوني تا يالفو مرچ آلاي بتقام دي نايت يعني سا لميديا بتقام اكسسا بلنو بك اللاو يجنيال إبال برا استو سالو سازي نزي نغروش بمولو بقال لادل عند سوق خالهونه مرجع بسرعته خالمتة إن مرجع عندهم بسرعته خالته تكمل أهونم بابليكونا هاجرون من جوري مثلاً بس يقولوا نجارو تستجن ميديا لاندسكيبوك أصيالة يتكأيران يعني عالم لا زيجر لا يالو ميديا لاندسكيبنا يمنجستات تقامات PR تمساسا عينت من جل لين يعني سو إيه من جد عنديت نو علين ما درج ميتشلو كاتو ما دبنيو ميديا لا يجي مسرابي تدمو PR على PR رونا مجنانة بزوان مجنانة بات بتأم وسنج كوريدر مسفل لقي مسلية بتأم بفتنة أبديت ديونو مرجوج بابليكو سيفلق بتأم بفتنة النا بتأم أبديت ديونو مرجع مستقطع لبين بلو مسبو مجنانة بزوان بتأم بك أنا من نتميرو تودن نزيبيرو نزيبيرو بزاو متأنا بزاو بكات راسات شون استكاكلو بيجني بتأم ترونو بيعملالو إيه مالت يا مرجع سجوج بتشا سنفنا يا مرجع أقربيوك بتشا وداسي موني لبت محلي يتلالف نو من قرال الريسبونسبل يهونو ميديوك ميامتو بنتاتا نزان يبلتا وده قوفنا تشي ملسات جوال فراتي تشمرال سو بنساتاو ريسبونسبل هارلم تشراش نقرون بالهون ملكي زقبال ليمي الفرات تشي متا زي دمو يالو زي محلي يالو فراتا I think some kind of vacuum يفتاري مسلين ترو انما اللي سالن كهج معك افوشم غار تايزو من السوالو استيفانوس بتلاي هون انوار وده مج ارشاكاو يانا ساتشو قدو تشالو انيم بمقبيلي دمو اندات اكاسكوت يه መንግስት ተቋማት ለመረጃ ዝግ ሆኑ ሲባል ያጠቃለልን አይደለም እንዳልነው ምን ተክሳቸው በርካታ ተቋማት ይኖራሉ በሐላፊ ደረጃም ደግሞ መረጃ ለመስጠት ሐላፊነት ባላባቸው ግለሰቦችም ደረጃ
ብዙ ሚዲያዎችን ስንወያይ በተለይ የሚዲያ ጉዳይ ስለሆነ የታዩ ሚዲያዎች ላይ ያሉ ሰዎች ትዝሚሏቸው ይኖራሉ ማጋዝ ከሆነባቸው ማጋ ደግሞ በቀላሉ ማግኘት ይችላሉ የሚሉት ማለት ነው የሆነ ሆኖ ግን መግለጫ ሲኖራቸውና እነሱ መረጃ መስጠት ሲፈልጉና አጀንዳ ሴት ማድረግ ሲፈልጉ በርካታ መገናኛ ብዙሃንን የሚጠሩ የሚጠይቁ አንዳንድ መንግስታዊ ተቋማትና ኃላፊዎች ቅሬታ ነተመለከቱ ሌሎች ጉዳዮች ደግሞ እነሱ መረጃ እንዲሰጡ ሲጠየቁ ዳተኛ የመሆን ነገር ስልክ ያለማንሳት በቀጠሮ በተደጋጋሚ የማዘግየት ነገሮችን እንመለከታለን የሚታወቅ አቅ ስለሆነ ማለት ነው እንዴት እነሱን ባላንስ ማድረግ ይቻላል በእንዲህ አይነት ወቅትስ የሚመጡትን የመረጃ ክፍተቶችስ መመልከት አይገባም ወይ መረጃ ላለመስጠት የቆረጠ አንድ ተቋም መረጃ በዘጋበት ቁጥር ያንድኛውን ወገን ብቻ ዘገባ ይዞቶ ስለዚህ የተበላሸ ስዕል እንዲፈጠር የማድረግ እድል ይኖረዋል በማህበራዊ ሚዲያ ላይ አንድኛው መንግስት በተደጋጋሚ ታቸው ዩቲዩበሮች ሐላፊነት እየተሰማቸው አይደሉም የመሰላቸውን ይዘግባሉ እየፈጠሩ ይዘግባሉ የሚሉ ሐሳቦች አሉና እነሱን ቀድመህ እንደ አይነት ክፍተቶች እንዳይኖር ማድረግ እየተቻለ የካውንተር ፕሮፖጋንዳ ወይም ደግሞ መጀመሪያ ለአየር ለየናኛውን መረጃ ባለመስጠት አየር ለየናኛውን ነገር እንደገና ለማስተባበል ስትሞክር አንደኛ የተአማኒነትንም ጉዳይ ያመጣባል በትልቁ ግን ዜጎች መረጃ የማግኘት መብታቸውንም ከመረጃ ተነስተው ደግሞ ማድረግ የሚገባቸው ጥንቃቄዎች ማግኘት ያለባቸው መረጃዎች ካሉ እነሱን የሚጋፈ ይሆናልና እንዴት ነው ባላንስ ሊደረጉ የሚችሉት የሚለውን እንመለከታለን ታይታ እኔ ይሄ መንግስት መታማት ካለበት ወይ ደግሞ ወቀስ ካለበት ከሚወቀስባቸው ነገሮች መካከል አንደኛው ከዚህ ከመረጃ ጋር የተገናኘ ነው። ሰው ብዙ መረጃ በሚፈልግበት ወቅት መረጃ አይሰጥም። ለምሳሌ ቢገባኛል ከሚሊታሪ ከሴኩሪቲ ከደህንነት ጋር የተገናኙ ብዙ ነገሮች በሚስጥር መያዝ ያለባቸው አንዳንድ ዩቲዩበርንም በፌስቡክም በመናምንም የሚሰሩ ሰዎች ዝም ብለው ኃላፊነት በማይገባው መንገድ የሚያወጣቸው መረጃዎች እንዳሉ ይስማኛል። ነገር ግን ህብረተሰቡ በተለያየ መንገድ የሚፈልጋቸው መረጃዎች በሚኖርበት ሰዓት እነዛ መረጃዎች እየተጠየቁ መረጃውን እንዲሰጡ የሚጠበቅባቸው ሰዎች መረጃ ለመስጠት ፈቃደኛ አይደሉም። መረጃ ለመስጠት ፈቃደኛ አለመሆናቸው ብቻ ሳይሆን ደግሞ መረጃ አለመስጠትን እንደ መብት ነው የሚያዩት። መከልከልን እንደ መብት ነው የሚያዩት። መረጃ መስጠት ግዴታ ነው። በህገ መንግስትም ላይ ዜጎች መረጃ የማግኘት መብት አላቸው። እንግዲህ መረጃ ስንል ዜና ምናምን ከመገናኛ ብዙሃን ጋር በተገናኘ ብቻ አይደለም። ተቋማት ውስጥ ያሉ መረጃዎችን አክሰስ ማድረግ ይችላል ዜጋ የራሱንም ይሁን የፐብሊክ መረጃዎችን ማለት ነው። እኛ ሀገር ግን ብዙ ነገሮች እየተከናወኑ ሀገር ውስጥ ብዙ ነገሮች በሚስጥር ይያዛሉ። በሚስጥር መያዛቸው ቀድም አንዋር እንዳለው ይሄ የኮንስፓይረሲና የሴራ ተንተና ላይ መሰረት አድርገው የሚሰሩ ሚዲያዎች በተለይ ደግሞ ውጭ ሀገር ያሉ ሚዲያዎች የበላይነት እንዲያገኙ የነሱ ተሰሚነት የበለጠ እየጨመረ እንዲሄድ ያደርጋል። ባለፈውም እዚህ ፕሮግራም ላይ ደጋግሜ አንስቻለሁኝ እኔ በግሌ እዚህ ሀገር ላይ የመረጃ ጦርነት የሚያደርግ ኃይል አለ። በተለያየ ቦታ ተደራጅቶ ቁጭ አለ። ያ ኃይል ምንድነው የሚያደርገው? የሆኑ ፖይንቶችን ወይንም የሆኑ ስስ ነገሮችን ያወጣና በተለይ ግለሰቦችን ትኩረት አድርጎ በተለይ ደግሞ ጠቅላይ ሚኒስትሩን ትኩረት አድርጎ የሆነ አጀንዳ ይዞ ይመጣል። እነዛ አጀንዳዎች በቀላሉ መረጃውን በመስጠት መረጃውን በማሰራጨት ብቻ ማክሸፍ ይችላል። ህብረተሰቡ ተከክለኛውን ግንዛቤ እንዲወስድ ማድረግ ይችላል። እዚህ ቦታ ይሄ ህዝብ እንደዚህ ተጨፈጨፈ በእንደዚህ አይነት መሳሪያ ተጨፈጨፈ ተብሎ መረጃዎች ይወጣሉ። ወይ ደግሞ ይሄ እንደዚህ አይነት የሚባል ከሳምንታት በፊት አንድ የሃይማኖት ቦታ ተቃጠለ ተብሎ በጣም በስፋት መረጃው ተሰራጨ በማህበራዊ ሚዲያ። ያ ቤተክርስቲያን ማን ነው የሃይማኖት ተቋም ተቃጠለ የተባለበት ቦታ ያለ ኮሙኒኬሽን በቀላሉ ያንን ሄዶ ፎቶን አንስቶ ቪዲዮን አንስቶ መስጠት ይችላል። መገናኛ ብዙሃን እሱን እንዲያደርግ ጠይቀውታል። እሱን አልሰጠም። ነገር ግን ከአጭር ጊዜ ቆይታ በኋላ ያንን ያን ቦታ ሌሎች መገናኛ ብዙሃን ሄደው ፎቶውንም ቪዲዮውንም ይዘውት ሲመጡ የተቃጠለም ነገር የለም እንትን የለም። ይሄንን በማድረግ ግን ብዙ የተሰሩ ብዙ የተሰራጩ ነገሮች አሉ። ስለዚህ መረጃ ለመስጠት እንደ መብት እየታየ ነው እዚህ ሀገር። መረጃ ባለመስጠት ደግሞ ይሄ ሀገር ብዙ ችግሮች ውስጥ እየገባ ነው። ስለዚህ ይሄንን ሀገር እናረጋጋለን፣ ይሄንን ሀገር ወደ ነበረበት ሰላም እንመለሳለን ብለን የምናስብ ከሆነና እሱ ላይ መስራት የምንፈልግ ከሆነ የመረጃ አስተዳደር ስትራቴጂያችን በጣም የተጠና በጣም ፕሮፐር የሆነ መሆን መቻል አለበት። መረጃ መሰጠት ያለባቸው መረጃዎች በተጠናና ሳይንሳዊ በሆነ መንገድ ለህብረተሰቡ መሰጠት አለባቸው። ህብረተሰቡ እውነትን እንዲያውቅ መደረግ አለበት። እውነትን ስሰጥ ከሴራ ትንተና ወይንም በሴራ ትንተና ውስጥ ከገቡ ሰዎች ወጥመድ
بزوت عطوش موت عطشالا بزوت عطوش عونكو باتالي بوتالي يابرات يتبالي ويتوش بمدرغ باتسات نسو سلا يتبالو تنغرنا مريت لي يالو ونت يتالي يسيون باتشو زيزي هال ايه لمن دنميون يامرجا كفتاتنو بزوت عطوشن ياساساتا بالتا فالاغ مانجت بالتا فالاغ عطشا اندهدو مدرغو ይሄ ሲባል ግን መንግስት ውስጥም ሆነው የመረጃን የማዛባት ወይ ደግሞ ሆን ብሎ መረጃን ዲስቶርት የማድረግ ጤናማ ያልሆነ ኮሙኒኬሽን ከህብረተሰቡም ጋር ሊሆን ይችላል የመንግስትን መረጃ ወደ ህብረተሰቡ በማሰራጨት ሂደት ውስጥ የተጠናና ሳይንሳዊ የሆነ የግንኙነት ስትራቴጂን የማይከተሉ ሰዎች ይሉ ማለት አይደለም ማህበራዊ ገጻቸውን ባልተገባ መንገድ የሚጠቀሙ ትልልቅ ምላቸው ባለስልጣናት ጭምር ያሉበት ሀገር እንደሆነ እንመለከታለን ስለዚህ አጠቃላይ ከመረጃ ስርጭትና ከመረጃ አስተዳደር ጋር በተገናኘ በሀገራችን ግንዛቤው በጣም ዝቅተኛ ነው ነገር ግን አሁን ይሄ ሀገር ብዙ ፈተና ውስጥ የገባው በአግባቡ መረጃዎች የመንግስት መረጃ ወደ ህብረተሰቡ ባለመሄድ ነው በተገላቢጦች ደግሞ ህብረተሰቡ ምን እንደሚል ምን እንደሚፈልግ ለመንግስት የሚደርሰው መረጃ እንደዚሁ የተዛባ ነው ስለዚህ እዚህ ሀገር የመረጃ ፍሰት ችግር አለ ከመንግስት ወደ ህዝብ የሚፈሰው መረጃና ከህዝብ ወደ መንግስት የሚፈሰው መረጃ የተዛባ ነው እዚህ ውስጥ ሆነው ፖለቲካም የሚሰሩ ሰዎች አሉ እዚህ ውስጥ ሆነው የስልጣን ፉክክር ውስጥ ያሉ ሰዎች አሉ እነሱ በሚፈጥሩት ችግር ግን አገር ፈተናው ሲየገባ ነውና ከመቼውም ጊዜ በላይ የመንግስት እስራላፊዎች በወረዳም እንበለው በክልልም እንበለው በፌደራል ደረጃም በሚኒስትር መስሪያ ቤትም በየትኛውም ደረጃ ያሉ የመንግስት ኃላፊዎች በተለይ ከመገናኛ ብዙሃን ጋር ቀጥታ መስራት አለባቸው አንጓልታ አዲስ አበባ ብዙ የቅሬታ ዜናዎች ይሰራሉ የሌሎች የፕሮጀክት ዜናዎችም ይሰራሉ እነሱን ለመስራት ግን ጥያቄ በሚቀርብበት ሰዓት ዳተኛ ሲሆኑ ታያለ ፍላጎት ሲያጡ ታያለ ስትደውላ ለማንሳት ታያለ ሌሎች ነውይት መነሻ ያደረግነውም ዘገባ ረጅም ቀናት አይፈጅም ስለዚህ ያረግ ጠፍቶ ማለት አዎ ስለዚህ እንደዚህ አይነት እንደ አዲስ ዋልታ አይነት ለህዝብ የሚሰሩ የህዝብ ጋር ያለው መረጃ ወደ መንግስት ጋር ያለው መረጃ ወደ ህዝብ የሚያሸጋግሩ ሚዲያዎች ላይ መጥቶ ሐሳብን መግለጽ ግዴታም ጭምር ነው ስለዚህ ሐላፊዎች ይህን ማውቀልበት የሚያከራክሩ ጉዳዮች አሉ በቀጣይም ልንመለስበት እንችል ከቀድም ያነሳው እንደ መብት የመቁጠርንም ጉዳይ سنመለከት አዋጁንም ያነሱታል ቀደም ዜናው ላይ እንደተመለከተው የህዝብ ባጠባቂ ተቋም አዋጁ በራሱ መብት እንደ መብት እንዲቆጥሩት ባለስልጣናት ፍቃድ ይሰጣል ምክንያቱም አስቸኳይ መረጃ በ10 ቀን ይሰጥ ይላል የመረጃ ነጻነት አዋጁ ከዛ ቀጥሎ ባሉት ላይ እስከ 3 ወር እስከ 100 ቀናት እንዲጠብቅ መገናኛ ብዙሃን የሚገደድበት አለ ሚልና የህግ ክፍተቶችም እንዳሉ ያነሳና በጣም ሰፊ ነው ብዙ ክርክሮች ብዙ ውይይት የሚፈልግ ማለት በመረጃ በመከልከል ተጠያቂ ሆነ አካል ኖሮ ያቃል እዚህ ሀገር ነው መቼ ነው የሚጀምረው ማለት መጠያቂ የሚጀምረው መቼ ነው ማለት መረጃ ላይፍ ነው ኢኮኖሚ ነው ህይወት ነው ላይፍ ስታይል ነው በዚህ ሁሉ ነገሮች ውስጥ መረጃ ከጎደለ ብዙ ነገር ይደነቃቀፋል ሶ መረጃ የማይሰጥና አካል መቼ ነው ተጠያቂ የሚኮነው ልክ እንደሱ ሲኮን ነው አይ ቲንክ አንዳንድ ጊዜ የመፍቴም አንደኛው ኦፕሽን ተደርጎ የሚታሰበው ነው ቀድም ምርጫ ቦርድ አክትሩ ኮሙኒኬት ሲያደርጉ የነበሩ ምርጫው ላይ ለዛ ነው ምርጫ ኮሽ ሳይል ህብረተሰቡን ጤናማ በሆነ መንገድ የተቀበለ ውጭ ጉዳይ በጣም ጥሩ ልምድ ያለ ይመስለኛል ሳምንታዊ መግለጫዎች አላቸው ስለዚህ ዲፕሎማሲ ስራዎችን በየሳምንቱ ብሪፍ ያደርጋሉ የመንግስት ኮሙኒኬሽንም የሆነ ጊዜ ጀምሮት ነበር ሳምንታዊ ነገር በኋላ ግን ብዙ ሲደነቃቀፍ ይታያል ለማንኛውም ግን ሰዓታችን በጣም እንደሄደ እየነገር ነው በተደጋጋሚ ዳይሬክተሮቻችንና ዝለን ገድብና ተቋማት ራሳቸው በጣም የታለባቸው መገናኛ ብዙሃንንም መረጃ እየሰጠ ነው ተጠያቂ ማድረግ መቻል ያለበት መረጃ ሰጥተው በተገቢው መልኩ አልዘገበውም በዲስቶርት አድርጎታል ካልክ መጀመሪያ ሰጥተህ መጠየቅ ያስፈልጋል ተጠሱ መጠየቅ አይደለም መረጃ ማይሰጡትም አካላት ደግሞ መጠየቅ መቻል አለባቸው እሱን እንግዲህ የህዝብ ተወካዮች ምክር ቤት ነው የሚመለከተው በዋናነት ይሄንን ባጠባቂ ተቋማን አስፈጻሚውን የሚመረው ከመረጃ ነጻነት አዋጅም ጋር በተገናኘ ህጉን ያወጣው እሱ ነው ህጉን መከለስ ያስፈልጋል ተጠያቂነትን ማረጋገጥ ያስፈልጋል ከህግ ባሻገር ግን ያንዳንዱ መንግስታዊ ተቋምና ኃላፊነቱን ያቋል መረጃ መስጠት ግዴታ መሆን ያቃልና በዛ ለክ የህዝብን ጥቅም ያስቀድማል መረጃ መስጠት የሚገባ ይመስላል አገር ችግር ውስጥ ሆኖ መረጃ ልሰጥም ትላትችል አ ትክክል ነው ስለዚህ በዚህ መልኩ እና አገባድና በሌሎች ጉዳዮች አርቤንም የሚመለስ ይሆናል ተመልካቾቻችን ስላብሮንታችሁ እና መሰግናለን በቀጣዩ ውይይታችን ደግሞ የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርስ ይሆናል አብሮነታችሁ በደጋሚና መሰግናለን ጤና ይስጥልን
Listen, we are all